بمساري أبغى زاتي جل بمقدر أنا تجيت بمن تبقى كوسالك إشاعر يجاعر هاجر نات أسم ولا نرجعت نات نونا نورال بقول بتحشين من رجعت كونا كت أنا كوي بات يجتمع مريت كبار እንዴ ተራሳቸውን ይችላል ይንቀሳቀሱ ምግባቸውን መጠለያቸውን ማንስታቸው መንግስት እርዳታ እንኳን አምጥቶ ለህብረተሰቡ ሲያድል ለህብረተሰቡ ይዳረስ ነው የሚለው የቤት ቁጥር የላቸውም ቤታቸው እሚኖሩት ሳር ጎጆ ውስጥ ነው ሳሩም ደግሞ ሳት ሲነካው እዛው በተኙበት ይጋያሉ የቅርብ ጊዜ ትዝታችን ነው ባህር ዳር ያለው የቅዱስ ያሬድ የታላቁ መምህር 3000 ተማሪ ያለበት የቅኔ ትምህርት ቤት በአንድ ቀን ወድሞ ነው ያደረው መጸዳጃ ቤት የላቸው ስለዚህ በየጫካው ነው የሚጸዳዱት ያ ደግሞ ብክለት ያስከተለ ህብረተሰቡም እንዲጠላቸው ሆነዋል እጃቸው መጣል ከቤተክርስቲያን እጃቸው እንዲያነሱ ነው ምን ፈልገውኛ እቺ ቤተክርስቲያን ኃይለኛ ናት እቺ ቤተክርስቲያን ማዕበል ናት እቺ ቤተክርስቲያን ከተነሳች መመለሻ ይላል እነዚህ ሀገር ስብከቶች ላይ ያሉት የአብነት ትምህርት ቤቶች ከሀገር ስብከቱ ጋር በመነጋገር የማህበሩ የጥናትና ምርምር ቡድን ጋር በመሆን ለአብነት ትምህርት ቤቶቹ ተደራሽ ይሆናሉ ማለት ነው ለ20 የአብነት ትምህርት ቤቶች በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አቡነ ዘበሰማያት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ይትባረክ እግዚአብሔር ዘአንቀሐነ እምነዋም ወለዘአቀበነ እስከ ዛቲ ሰዓት ብፁዕ አቡነ መቃርዮስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የኢትዮ ሶማሊ ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል መንፈሳዊ ተልእኮ ተቀብላችሁ በተሰጣችሁ ጸጋ በተለያየ ስፍራ የምታገለግሉ ሊቃውንተ ቤተክርስቲያን ጥሪ የተደረገላችሁ ተጋባዥ እንግዶች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ብዙሃን አገልግሎት ስርጭት ድርጅት የመንግስትና የግል ሚዲያ ተቋማት ጥሪያችንን አክብራችሁ ስለተገኛችሁ ልባዊ ምስጋናችንን ለማቅረብ እንወዳለን ወደ ጋዜጣ መግለጫ ከመግባታችን በፊት ልባም ለቅዱስ ዳዊት እንዳለው መዝሙር 35:13 እኔ ስነርሱ በታመሙ ጊዜ ማቅ ለበስ ነፍሴንም በጾም አደከምኳት እንዳለው ነፍስን ለማንቃት ፈቃደ ስጋ ለፈቃደ ነፍስ ለማስገዛት ተመራጩ መንገድ ጾም ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ አብነት ለመሆን ለጾመው ለታላቁ አብይ ጾም እንኳን አደረሳችሁ ለማለት እንወዳለን ማህበረ ቁስቋም የተለያዩ መንፈሳዊና ሀገራዊ ፕሮጀክቶችን በመንደፍ ስራዎችን እየሰራ የሚገኝ ተቋም ነው። በሱስ ውስጥ የሚገኙ ወጣቶችን በእውቀት ክህሎት ማብቃት፣ የተዘጉ አብያተ ክርስቲያናትን በማስከፈት፣ ገዳማትን በመደገፍ በሰው ሰራሽና ተፈጥሯዊ በሆኑ አደጋዎች ምክንያት በተለያዩ ችግሮች ውስጥ የሚገኙ ገዳማትና አድባራትን በማቋቋም የኢኮኖሚ ነጻነት እንዲኖራቸው በማድረግ በተጨማሪም ለሴት መነኮሳትና ለአቅመ ደካማ አረጋዊ መነኮሳት የንጽህና መጠበቂያ ቁሳቁሶችን ማሟላት እንዲሁም የሕክምና አገልግሎት የመስጠት ስራዎችን እየሰራ ይገኛል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለዘመናት ጥንታዊውን የአብነት ትምህርት ቤትን ይዛና ጠብቃ አሁን እስካለንበት ድረስ ታሪክህ ማንነትህ ይህ ነው በማለት አቃፊት በመሆን ለብዙ ሺህ ዘመናት ቆይታለች ለዚህም ነው ቤተክርስቲያን ቤተመዘክር ቤተክርስቲያን ግምጃ ቤት ቤተክርስቲያን የስልጣኔ ማዕከል ክርስቲያን ሀገርናት የምንለው በዚሁ የአብነት ትምህርት ቤት ውስጥ የፈለቁ የስነ ዜማ የስነ ጽሑፍ የስነ ፈለክ የስነ ስዕል የስነ ህንጻ የስነ ህክምና የስነ ሂሳብ ጠበብቶች ዓለም በድንቅ ችሎታቸው የሚደነቅባቸው ቅድስናን ከክብረ ክህነት ክብረ ክህነትን ከንግስና ጋር አስተባብሮ ያዙ ጠበብቶች መገኛ ይኸው የአብነት ትምህርት ቤት ነው በዚሁ የአብነት ትምህርት ቤት ውስጥ በዋናነት የምንጠቀመው ቋንቋ የግዕዝ ቋንቋ ነው የግዕዝ ቋንቋ ጥልቅና ሰፊ ምስጢራትን ያዘ ባለጸጋ ቋንቋ መሆኑን ሁላችንም የምናውቀው ጉዳይ ነው። የአስኳላ ትምህርት መስፋፋት ቅድስት ቤተክርስቲያን ዕውቀትን ለሀገር ስትመግብ የኖረችበትን የአብነት ትምህርት ቤት ሀገራዊ የዕውቀት ምንጭነቱ ባለውለታነቱን ዘንግተን ጥለን የቤተክርስቲያን ንብረት ብቻ ካደረግነው ዘመናት ተቆጥረዋል። ይህ ተግባር ታዲያ ማንነቱን ከዘነጋ የውጭውና ፋቂ ትውልዶች ጋር አያስቆጥረንም ትላላችሁ?
ማህበራችን ማህበረ ቁስቃም ለሚቀጥሉት 2 አመታት ባብነት ትምርት ቤት ዙሪያ ላይ በርካታ ስራዎችን ለመስራት እቅዳቅዶ ሊቃውንተ ቤተክርስቲያንን አስተችቶ በተለያየ ዘርፍ የጥናት ቡድን በማቋቋምና ጥናት በማድረግ የቤተክርስቲያን ዶግማ ቀኖናና ትውፊቷን በተጠበቀ መልኩ በእንተ ስማ ለማርያም ለኔ ተማሪ በሚል መሪ ቃል ሰፊ ዘመቻ ነድፎ ዛሬ መጋቢት 4 ቀን 2016 ዓመተ ምህረት ስራዎቹን እንደሚጀምር በይፋ ለማሳወቅ ይወዳል። ይህን የታሪክ መስከር የውቀት መግለጫ የነጻነት መልያ የክብር ዘውድ የቅድስት ቤተክርስቲያን ተስፋዋ የኢትዮጵያ ሰንደቅ ኩራቷ የሆነውን የግዕዝ ቋንቋን በራስ በሃገሩ ለትውልዱ ዳግም ለመስጠት ምስጢራትንና ጥበብን እውቀትን ይዘው ያለ ተርጓሚ ገጾቻቸው ተዘግተው የተረሱ የተቀመጡ የታሪክ ማህደር መጽሐፍትን ማስተርጎም ለአንባቢያን ማቅረብ እንደ አንድ የትምህርት አይነት ሊሰጥ ሲገባው ነብይ በሃገሩ እንዲል ከትምህርት ካሪኩለም የወጣውን የግዕዝ ቋንቋን ወደፊት ለማውጣት ጥናቶችን ማካሄድ በተጨማሪም የግዕዝ ቋንቋን በጥቂቱም ለትውልድ እየሰጡ አደራውን እያስቀጠሉ ለሚገኙ ተቋማት ድጋፍና የምክረ ሐሳብ መስጠትና ሀገራዊ ትልቅ በጥናትና ምርምር የሚዘጋጅ ዶክመንተሪ ማቅረብ ቤተክርስቲያንን አውቆ ከመስጥራቷ የሚካፈል ትውልድ የሚፈራባት ያብነት ትምህርት ቤትን ያይምሩ መብል ለህይወት ፈተና መውጫ የሆነው በተፈጥሮና በሰው ሰራሽ አደጋዎች ከቤተክርስቲያን እጅ ወጥተው የተበተኑ ትውልድ አሻጋሪ መጽሐፍትን ማሰባሰብ በዘመመ ይሳር ጎጆ ውስጥ ለሚገኙ 2 ያብነት ትምህርት ቤቶች የተማሪዎችና የመምህራን ማረፊያ የመማሪያ ጉባኤ ቤት የምግብ ማብሰያ የተሟላ ቤተ መጽሐፍት የሚታጨድበት የኔታ አርሻ ያብነት ትምህርት ቤት እልፍቀትን እንደመያዙ እንደ ትልቅ የትምህርት ሴክተር ተከብሮ ለልመና እንዳይወጣ የማምረቻ ሼድ ግንባታ ከሙያዊ ስልጣና ጋር መገንባት በተለያዩ ሀገሪቱ ገጠራማ ስፍራ መሰረተ ልማት ባልተሟላበት ከረሃብ ከርዛት ጋር በመታገል ለነገ ክህነት ዛሬ ላይ ለውቀት ዋጋ እየከፈሉ ለሚገኙ በ20 ያብነት ትምህርት ቤት ውስጥ ለሚገኙ ለ1200 ያብነት ተማሪዎች የ2 ዓመት መጽሐፍትን ቀለምንና አልባስን ማሰባሰብ እንዲሁም የሊቃውንት መምህር ይቅርታ የሊቃውንት መምህራን ደሞዝ ክፍያ መፈጸም በአብነት ትምህርት ቤቶች ውስጥ አስከፊ የሆነውን ተላላፊ በሽታዎች ታሳቢ በማድረግ ደጉ ሳምራዊ ክርስቶስ ኢየሱስን በማሰብ የሙሉ ጤና ምርመራ የሙያ ፍቃድ ባላቸው ብቁ የጤና ባለሙያዎች ለማድረግ አሃዱ ብለን ቅድመ ዝግጅታችንን አጠናቀናል። የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን ነህሚያ 2:20 የሚለውን ቅዱስ ቃል በልባችን ይዘን በቅዱሳን ጸሎት በእግዚአብሔር ፍጹም አባታዊ ቸርነት በመታመን ከሰማይ በታች ለጽድቅ በሚታገሉ በመስጠት ደስታን በሚያተርፉ ብፁዓን በመታመን በዛሬው ዕለት መጋቢት 4 ቀን 2016 ዓ.ም ምረት ከረፋዱ 5 ሰዓት በእንተ ስማ ለማርያም ለኔ ተማሪ በሚል ፕሮጀክት መጠሪያ ይህን ንቅናቄ በዛሬው ዕለት ጥሪ የተደረገላቸው እንግዶችና የሚዲያ አካላት በተገኙበት ይፋ አድርገናል። በእንተ ስማ ለማርያም ስንል የአብነት ትምህርት ቤትን አንስቶ ያዛኝቷን ስም አለማንሳት ማጉደል ይሆናልና በእንተ ስማ ለማርያም ያለን ሲሆን ለኔ ተማሪ የሚለውንም ቃል ሁሉም ህብረተሰብ የበኩሉን አበርክቶ ያደርግ ዘንድ ባለቤትነት ማድረግ ስለሚገባ መሪ ቃላችንን በእንተ ስማ ለማርያም ለኔ ተማሪ ብለናል። በመላው ዓለም የምትገኙ ኢትዮጵያውያን በሙሉ በገዛ ሀገሩ ተናጋሪ ያጣውን ግዕዝ ቋንቋን በመታደግ ሂደት ውስጥ እንዲሁ እንደቀደሙት አባቶቻችን ታሪክ ላይ አሻራችንን ለማሳረፍ የየራሳችንን አንድ ተማሪ እናስተምር ዘንድ ጥሪያችንን እናቀርባለን። በእንተ ስማ ለማርያም ለኔ ተማሪ ወሰባሃት ለእግዚአብሔር። የተከበራችሁ የሚዲያው ባለሙያዎች በዚህ ዕለትና በዚህ ሰዓት የተገኛችሁ ሁላችሁ እንኳን ለዚህ ቀን በሰላም አደረሰን እንኳን ደህና መጣችሁ። እኔ ብዙ ሰዓት አልይዛችሁ። ማህበረ ቁስቋም አልግቦት የተነሳው ወይም ደግሞ ያነሳው ሐሳብ ሁላችንም የምንገዛው ገዢ ሐሳብ ስለሆነ ብቻ እኔም ይሄንን ሐሳብ ተጋርቼ እዚህ ቀንና በዚህ ሰዓት አሁን በቀረበው ሐሳብ ላይ ጥቂት ሐሳቦችን ለመጨመር ነው። የተነሳው ሐሳብ የአብነት ትምህርት ቤት ጉዳይ ነው። አብነት ትምህርት ቤት ማለት ራሱ አባትነት ማለት ነው። ለአባትነት የሚያበቃ ትምህርት የሚገኝበት ትልቅ ተቋም ማለት ነው። ስለዚህ አብነት ትምህርት ቤት ሲባል ጥንታዊ የሆነው የኢትዮጵያ ትምህርት የሚሰጥበት የነበረ ትልቅ ተቋም መሆኑን ልነግራችሁ እና ላስገነዝባችሁ ፈልጋለሁ።
فلسفنا يمسطن باچو بوليتيكا يمتنتن باچو تللق انغدي مكان ايمروچ وي يونيفرسيتيوچ هونوال انيا غاغني ينبرو ان واشران تالالاقوچو ان ديما جورجيس ان دبر الياس يميبالو تالالاق بوتاوچ قدمو اندزيو سفي هونو يتمرت يفلسفنا يتاريخ ማአከል ሆነው ብዙ ሊቃውንት ይወጡባቸው የነበሩ ታላላቅ ስፍራዎች ናቸው ይወጡ በተቋም የት ነው ቢባል ከቅኔ ቤት ነው ከደብረ ኤልያስ ቅኔ ቤት ነው ይወጡት ስለዚህ በስነ ህንጻው ይወጡ ታላላቅ ሙራን እነ ላሊበላን ያነጸ እጅ ከየትም እኮ የተገኘ አይደለም ካብነት ትምርት ቤት ይወጣ ነው የነገስታት ልጆች እኮ በተራራ ላይ ሆነው ያብነት ትምርት ቤት ተምረው ፍታ ነገስ ታውቀው በዳኝነት ወንበር የሚቀመጡት የትኛውም የግፋ ካልቲ ኖሮ አይደለም የህግ ትምርት ቤት ከመኖሩ በፊት ህግ ምታስተምር ፍታ ነገስ የምታስተረጉም የነበረች ተቋም ያብነት ትምርት ቤት ናት እያንዳንዱ ሰው የፊደል ጅግር የለየው ወደ ዕውቀት ማማ የመጣው በሌላ አይደለም ኢትዮጵያ የራሷ የሆነ ፊደል አላት ሲባል ፊደል ቀርጾ አስቀምጦ የፊደል ትምርት እስከማስተማር የፊደል ገበታን እስከማስተማር ንባብ ቤት የሚል ትምርት ቤት እስከማቋቋም ክብር ያላት እቺው ያብነት ትምርት ቤት ናት የጽሑፍ ትምርት ቤት አቋቁማ ዛሬ አንዳ ቤት ብትሄዱ የጽሑፍ ትምርት ቤት አለ ያረግ ስራ አለ ዛሬ ጽሑፍን በትምርት ቤት ደረጃ መጥተት ኢትዮጵያ ናት ስነ ስዕሉ የሚገኘው ሌላ አቋ ያረጋ አጣጣሉ የቀለም አበጣበጡ እንደገና ደግሞ የብር አቀራረጹ ሁሉ ጥበብ የተገኘው ከሌላ አይደለም ኢትዮጵያ ራሷ የዘመን አቆጣጠር አላት ብለን ፋሲካ ነው ገና ነው ዛሬ ዘመን መለወጫ ነው የምንለው ትምርት ከየትም እኮ አይደለም የተገኘው የቁጥር ትምርት የምታስተምርበት አሳበ ጉንዳ ጉንዶ የሚባል የዘመን አቆጣጠር ያላት ይቻገርና ይቻገር ግን ይሄን ትምርት የምታስተምርበት ትምርት ተቋም ማን ይባላል ቢባል ያብነት ትምርት ቤት ይባላል እሚገርማችሁ ያብነት ትምርት ቤት ስራተ ትምርቱን እዚው ሀገር ዋሸራ ሄደው ያጠኑ ጨጎዴ ሄደው ያጠኑ ሰዎች ሃርቫርድ እና ኦክስፎርድ ሄደው ሲያጠኑ አንድ አይነት ሆኖ ነው ያገኙት ማን ከማን እንደወሰደ ጥናትና ምርምር የሚጠይቅ ነው የኛ ግን በእውነት ፈረንጆቹ እየመጡ አይተው ጎብኝተው አድንቀው ሄዳሉ እንጂ ያገሬው ተወላጅ ለዚህ ጉዳይ ትኩረት እየሰጠ አይደለም ለምን የግስ ትምርት ሃምቡርግ ብትሄዱ ጀርመን ሀገር በፒኤችዲ ደረጃ ይሰጣል አሜሪካን ብትሄዱ በፒኤችዲ ደረጃ ይሰጣል ፈረንጅ ፈትኖ የግስ ፒኤችዲ በፊሎሎጂ ወይም ደግሞ በግስ ትምህርት በጥንት ስነ ድርሳን ትምህርት በእውነት ፈትኖ ይሰጣቸዋል ኢትዮጵያ ውስጥ ግን ግዝ የሚያውቅ ሰው አለ ወይ የግዝ ትምርትን ለመማር የሚፈልግ ሰው አለ ወይ ሲባል አሁንም ትምርቱ ተወስኖ እየተሰጠ ያለው በየአብነት ትምርት ቤቱ ነው ቅኔ ማለት የአብነት ትምርት ቤቱ የፍልስፍና መሰረት ነው ፍልስፍና ራሱ ነቁ ምንጩ አብነት ትምርት ቤት ላይ ነው ብዙ የቅኔ ትምርት ቤቶች አሉ ዛሬ ግን እየተዘጉ ነው ትኩረት እያጡ ነው እሚገርማችሁ በአጼ ኃይለ ሥላሴ ጊዜ ለየመምህራኑ የተመደበ ከ10 ብር ጀምሮ የነበረ የመንግስት በጀት ቀጥሎ በደርግ ጊዜ መሰረተ ትምህርት እንዲያስተምሩ ደርግ ከትምህርት ሚኒስቴር በጀት መድቦ ለነዚህ መምህራን በጀት መድቦላቸው አውቋቸው ደሞዝ እየከፈላቸው ይኖር ነበር ከዘመን ብዛት ግን እየተረሱ መጡ መንግስት ማያቃቸው ህብረተሰቡ ማያቃቸው ተማሪው በመንድነው የሚተዳደረው አሁን በዚህ ርዕስ ላይ የተቀመጠው በእንተስ ማለባሪያም ብሎ ስኮላርሺፕ ያገኝ ነበር ለህብረተሰቡ አገልግሎት ይሰጣል ምን አይነት አገልግሎት ፍታት ይፈታል ክርስትና ያነሳል ቅዱስ ያቆርባል በተክሊል ስርዓት ተክሊል ይፈጽምለታል ህብረተሰቡ ደግሞ ምን ያረጋል በቀን አንድ እንጀራ ቋጥሮ ያስቀምጥለታል በእንተስ ማለባሪያም ብሎ ሲዞር ያን ጊዜ ባኩፋ ላይ ጨምርለታል ስኮላርሺፕ ይሰጠው ነበር ግን ቀን ከቀን በተፈጠረ የሪዮት ዓለም ለውጥ ሰርታት በላም እንዴ ስንፍና ነው እየተባለ ስኮላርሺፕነቱ ቀረ በሪዮት ዓለም ለውጥ ህብረተሰቡ ከተማሪው ራቀ ድርቅ አደጋ ገጠመው ገበሬው ለተማሪ ስፖንሰር ማድረግ አልቻለም ይሄ ሁሉ ሊቅ የተገኘው ስፖንሰር ባደረገው ገበሬ ነበር ዛሬ አውሮፓ ተርከን ስፖንሰርሺፕ አግኝተን ስኮላርሺፕ አገኘን እንላለን አውሮፓውያን ስፖንሰርሺፕ ከማድረጋቸው በፊት ስኮላር ከመስጠታቸው በፊት የኛ አባቶችና እናቶች ገብቷቸው ለተማሪ ስኮላርሺፕ እየሰጡ ከድንቁርና ህብረተሰቡን አላቀውት ነበር በእውነት በድንቁርና ቀነሳ ላይ ማንበብና መጻፍ ያስተማሩ እነዚህ የቄስ ትምህርት ቤት እየተባሉ ወይም የቆሎ ትምህርት ቤት እየተባሉ ይተቹ የነበሩ ያብነት ትምህርት ቤቶች ናቸው ከአንድ ፕሮፌሰር በላይ ክብር ያላቸው የምስክር ትምህርት ቤቶች ስኩል ኦፍ ኤክሰለንሲዎች ዛሬ በከባድ አደጋ ችግር ላይ ወድቀዋል ሄዳችሁ ቤተልሔም ብትሄዱ የድጓ ማስመስከሪያው ትምህርት ቤት ዛሬም ቦታው አለ ተማሪዎች አሉ ግን ጎጆአቸው ዛሬም ሳር ነው በ18ኛው እና በ17ኛው መቶ ክፍለ ዘመን ከአውሮፓና ከአሜሪካ የጠፋ በሽታ ሁሉ ዛሬ በዚያ ቦታ በስገቡ እከካለ ሙጀሌ አለ
ዛሬ ተዋንና ቅማል ጓደኛቸው ሆኖ የሚማሩ ሊቃውን ነገ አገር የሚያስጠሩ ዶክተር ኢንጂነር ፕሮፌሰር እየተባሉ ዓለምንም ቤተክርስቲያንን የሚያስደምሙ ሊቃውንት የሚወጡበት ታላቅ ተቋም ያብነት ትምህርት ቤት ነው። እነዚህ ያብነት ትምህርት ቤቶች ግን ተዘንግተዋል፣ ተረስተዋል። ግዝ ለአንድ ሃይማኖትና ለአንድ ብሔር ወይም ለሆነ ነገር ተሰጥቶ ቀርቷል። ብሔራ አጋዝ የነጻ ህዝቦች ቋንቋ የሆነው ግዝ ግን ዛሬ ዓለም በጥናትና በምርምር ይፈልጋዋል። እኔና እናንተ ግን ንቀነዋል። በዩኒቨርሲቲ ሌቭል፣ በሃይስኩል ሌቭል ወይም ደግሞ በኤሌመንተሪ ሌቭል የሚሰጥበት ሁኔታ አልተመቻቸም። በአብነት ትምህርት ቤት ይዞታ ላይ ብቻ ነው ያለው። ዛሬ ጥምቀት በዩኔስኮ ተመዝግቧል፣ መስቀል በዩኔስኮ ተመዝግቧል። ሲመዘገብ ግን አብሮ የተመዘገበው እኮ ዜማው ነው፣ አብሮ የተመዘገበው እኮ አቋቋሙ ነው፣ አብሮ የተመዘገበው እኮ የካህናቱ ሽብሻቦ ነው። ይሄ ሁሉ ትምህርት ተጠብቆ የሚኖረው እኮ በሌላ አይደለም፣ በአብነት ትምህርት ቤት ነው። የአብነት ትምህርት ቤቱ ከቆመ አቋቋሙ የለም፣ ቅኔ የለም፣ ፍልስፍናው የለም፣ ስነ ፈለጉ ስነ ኳክብቱ የለም፣ የኳክብት ጥናቱ የለም። ዛሬ እኮ ሊቨርኩሰን ብትሄዱ ጀርመን ሀገር በእውነት የመድኃኒት ጥበብ እኮ የተገኘው ከእኛው ሀገር እየተዘረፉ በሄዱ የግዕዝ መጻሕፍት ካታሎግ ነው። ብዙዎቹ ለዳሰሳ ለጥናት እየመጡ ካታሎግ ሰርተው ቅጠል በጥሰው መድኃኒት ቅመማ የሚማሩበት ትልቅ ተቋም የኛ የአብነት ትምህርት ቤት ነበረ። ዛሬ እነዚህ ትምህርቶች የሚሰጡበት የአብነት ትምህርት ቤቶች እየቀሩ ነው። ቅጠል በጥሶ ስር ምሶ መድኃኒት መስራት የአባቶቻችን ጥበብ ነው። ጠልሰም የሚባለው የሜዲቴሽን የሚሰራበት ትልቅ የሐረግ ጥበብ ያለበት ትምህርት በአብነት ትምህርት ቤት ውስጥ ነበር ይሰጥ የነበረው። ኮከብ ቆጠራው እኛ ከጥንቆላ ጋር እያያያዝ ነው ዛሬ ዓለም እየተጠቀመበት። በእለቱ የወጣችው ጨረቃ የሚወጣው ፀሐይ ከሃርቨስቲንግ ወይም ደግሞ ከግብርና ስራ ጋር የሚገናኝበት ጥበብ ነበረው። በዚህ ጨረቃ በዚህ ወቅት በዚህ ሰዓት ብትዘሩ ይሄ አይነት እህል ይበጃል ተብሎ ሲነገር እንደ ጥንቆላ እየቆጠሩብን ሲያጣጥሉ፣ እነሱ ግን እየተጠቀሙበት ዓለም ዛሬ ትልቅ ደረጃ ተደርሷል። የናሳ የምርምር ተቋም ዛሬ የተገነባው በኮከብ ቆጠራው በዚያንስ በትልቅ ሳይንስ ነው። ይሄ ሳይንስ የአብነት ትምህርት ቤት ውስጥ አለ። ይሄን ማበልጸግ የምንችለው ኢትዮጵያ ትናንት እንዴት አደገች፣ ዛሬ እንዴት ወደ ኋላ ቀረች የሚለውን ጥበብ ማወቅ የሚቻልበት የአብነት ትምህርት ቤቶች እየተጎዱ ነው። ስለዚህ እነዚህን ትምህርት ቤቶች ወደ ነበሩበት ልልና እናምጣቸው። ኢትዮጵያን ወደ ቀድሞ ስልጣኔው እናምጣ። የአብነት ትምህርት ቤትን እንደግፍ። አንድ ሰው ለአንድ ተማሪ ስፖንሰርሺፕ ያድርግ፣ ስኮላርሺፕ ይስጥ። እነዚህ ትምህርት ቤቶች መጠናከራቸው እቺ ቤተ ክርስቲያንም እቺ ሀገርም እንድትጠናከር ያስፈልጋል። 40 ሺህ አብያተ ክርስቲያናት አሉ ከተባለ ሁለት አገልጋይ እንኳን ይኑር ከተባለ 80 ሺህ ባለሙያ ማውጣት የሚችሉ የአብነት ትምህርት ቤቶች ያስፈልጋሉ። ስለዚህ እነዚህን ባለሙያ ሊያወጣ የሚችል ተቋም ዛሬ መንግስትም ትኩረት እየሰጠው አይደለም። በትግራይ ጦርነት ጊዜ አብዛኞቹ ትምህርት ቤቶች ተበትነዋል፣ እነ ደብረ አባይን የመሰሉ። ዛሬም በአማራ ሀገር ባለው ብጥብጥ ፋኖ እየተባሉ ከየትምህርት ቤታቸው እየተበተኑ ወጣቱ ከትምህርት ቤት ርቋል። ነገችን ሀገር የሚረከብ ነገችን ቤተክርስቲያን የሚረከብ ከአብነት ትምህርት ቤት የሚወጣ ወጣት አይኖርም። የነገ ጳጳስ አስፈሪ ደረጃ ላይ ወጥቷል። ለምን? ከኢኮኖሚክስ ትምህርት ቤት ነው ኢኮኖሚስት የሚወጣው፣ ከኢንጂነሪንግ ዲፓርትመንት ነው ኢንጂነር የሚወጣው። ስለዚህ ጳጳስ የምናገኘው የደብር አለቃ የምናገኘው የሃይማኖት መሪ የምናገኘው ከነዚህ ተቋማት ነው፣ የነገ የቤተ ክርስቲያን ተረካቢ የምናገኘው። ስለዚህ ቤተ ክርስቲያኒቷ እንደ ተቋም ያለ ተረካቢ እንዳትቀር፣ ቅርስ ያለ ወራሽ እንዳይቀር እነዚህ ትምህርት ቤቶች እንዴት ይቀጥሉ? እንዴት ራሳቸውን ችለው ይንቀሳቀሱ? ምግባቸውን መጠለያቸውን ማን ይስጣቸው? መንግስት እርዳታ እንኳን አምጥቶ ለህብረተሰቡ ሲያድል ለህብረተሰቡ ይዳረስ ነው የሚለው። የቤት ቁጥር የላቸውም። ቤታቸው የሚኖሩት ሳር ጎጆ ውስጥ ነው። ሳሩም ደግሞ እሳት ሲነካው እዛው በተኙበት ይጋያሉ። የቅርብ ጊዜ ትዝታችን ነው፣ ባህር ዳር ያለው የቅዱስ ያሬድ የታላቁ መምህር 3000 ተማሪ ያለበት የቅኔ ትምህርት ቤት በአንድ ቀን ወድሞ ነው ያደረው። መጸዳጃ ቤት የላቸውም። ስለዚህ በየጫካው ነው የሚጸዳዱት። ያ ደግሞ ብክለት እያስከተለ ህብረተሰቡም እንዲጠላቸው ሆነዋል። በእንተ ስማ ለማርያም ብለው እንዳይለምኑ እንደ ቀድሞ ዛሬ የሚራዳቸው የሚጠወራቸው የለም። ገበሬውም ምግብ የለውም። ህብረተሰቡ የምግብ ዋስትናው አልተረጋገጠም። ስለዚህ ተጨማሪ ኃላፊነት ለመወጣት ተቸግሯል። ስለዚህ ይህንን ኃላፊነት በጋራ እንድንወጣ የቁስቋም ማህበር እነዚህን ወጣቶች ሰብስቦ ቢያንስ 22 በሆኑ የአብነት ትምህርት ቤቶች ላይ ድጋፍ ለማድረግ ህብረተሰቡን ለማነሳሳት ትልቅ መርሃ ግብር አዘጋጅቷል። የስኮላርሺፕ የስፖንሰርሺፕ የዚህ ስኮላርሺፕ ደግሞ ስሙ ምን ይላል? በእንተ ስማ ለማርያም። ይሄ ጥንታዊ ቋንቋችን ነው።
እመቤታችን በራችን ላይ ስትጠራ አድርሰናል ነው እንጂ እንደኔ ቢጤ ጨርሰናል አይባልም። ዛሬ ልጅ ሆነን ያስተማርናቸው ነገ አባት ሆነው ይባርኩናል። የነገ ጳጳ ዛሬ እናፍራ፣ የነገ መምሪያ ኃላፊ ዛሬ እናፍራ፣ የነገን ኢትዮጵያዊ ምሁር የትርጓሜው መምህር የነገ ባሪያካችንን ዛሬ እንፍጠር። እነዚህ ተቋማት ከተዘጉ ነገ ቅዳሴ በካሴት ይሆናል። ነገ አባት አናገኝም። ነገ የቤተ ክርስቲያን መሪ ይጠፋል። አገር በቀሉ ዕውቀት በአክኖ ይቀራል። ነገ አውሻሩን ጠቁሞ ባህር ሐሳብ አውጥቶ በዓል በዚህ ቀን ነው የሚከበረው ብሎ በዓል የሚያውጅ ሊቅ እናውጣለን። ነገ በየክብረ በዓሉ እግዚአብሔርን የሚያመሰግን ቅኔውን የሚመራ ታላቅ መምህር እናጣለን። ነገ የቅዱስ ያሬድን ዜማ ያቋቋሙን ጥበብ የሚነግረን ሰው እናጣለን። ኢትዮጵያ ትናንት አይኖራትም፣ ዛሬዋ ባክኖ ይቀራል። ስለዚህ የቆመችው በአባቶቻችን ትውፊት በጥንታዊ ትምህርት ማንነት ነው። አገር ከነ ድንበሩ ተከብሮ ይኖረው። እንደ ቄስ እየቀደሱ እንደ ወታደር እየተኮሱ አገር ያቀኑት ሊቃውንት የፈሩባት የአብነት ትምህርት ቤት ነገም ቀጥላ ለማየት ከአብነት ትምህርት ቤቶች ጎን እንቁም። በእንተ ስማ ለማርያም ለእኔ ተማሪ ብለን አንዳንድ ተማሪ የምናፈራበትን መድረክ እናመቻች ለማለት ነው። ዛሬ ሁላችሁንም የጠራናችሁ ስለሰማችሁኝ፣ ስላዳመጣችሁኝ በአብነት ትምህርት ቤቶች ስም በሊቃውንቶቹ ስም አመሰግናለሁ። ብፁዕ አባታችሁ ብራችሁ ይድረስ። አሁን በመቀጠል እስካሁን ድረስ በቃል የሰማናቸው ደግሞ ጥቂት በስዕል ወይም ደግሞ በቪዲዮ የታገዘ ለስምንት ደቂቃ የምትቆይ አንዲት ዶክመንተሪ ትኖራለች። እሷ ሁላችን እንመለከታለን። ዶክመንተሪውን እናያለን። ጥንያትን ሲደርሱ ዜና መዋዕላትን ሲደምሱ
ቅጽ ፊደላትን ሲያወርሱ መጽሐፍትን ሲተረጉሙ ከማህሌቱ ከሰዓታቱ ከጉባኤ ቤቱ ሳይለዩ ትልቅ ዋርካ በመሆኑ እልፎችን በቃል እግዚአብሔር ፍቅር በእውቀት ጥላ ስራ አውረዋል። ቀለም እንዲገቡ እርሱን ይማጽናል። የዕለት ጉርሱን ለማግኘት ሲወጣ በእንተ ስም አለማርያም በማለት በስሟ ይማጸናል። ውሻ ከውሻ እንግዲህ ካልተመታ መለስ መለንሽ ከዚያ ላይ ቡሻው እንዳትነካ ይደረግ ሰዎች የፈለቆን አንደኛ ደግሞ ካልመጣ ነው ሸወድ ማለት አይደለም። ሚስጥረኛው ናት። አምላክን ይዘ የተሰደደች የተራበች የተጠማች ያለባች የታመመች ናትና ስለ ስሙ እውቀትን ፍለጋ ለሚራበው ለሚጠማው ለሚታረዘው ተሜ ፈጥኖ ደራሽ ናት። በሀገራችን ስ ያው ሰላም ላይ የሚችል ድቃው እንደምታዩት ባህር ነው። በቃ ያው ቤተሰብ ካረዳን ያው ተወሰነ እነሱ እጃቸው ስለሚዘረጉልን እየዳለ እንደዛ ያው ራቅ መለሱ እና ያልካ ነው። ውሻ እናገኛለን። ያው እንዲያ ያን መናጢ ቢሆን ክፉ ቢሆን ያንን ዘፈር አለና አዎ የዕለት ምግባት ይጀግታለ ማለት ነው። ሀግዕዝ ሀልወቱ ለእግዚአብሔር እምቅድመ ዓለም ብሎ የልጅነቱን ከፈን ድንቁርና ቀዱ ጥሎ የፍቅረ እግዚአብሔርን ጽኑ መዓዛ ያሸታል። የወንጌልን ፊደል ይቆጥራል። ቤተ ክርስቲያን ማዕከለ ትምህርት ቤት፣ ቤተ ክርስቲያን ቤተ መዘክር፣ ቤተ ክርስቲያን ግምጃ ቤት፣ ቤተ ክርስቲያን የስነ ጥበብ የስነ ህንፃ ባለቤት፣ ቤተ ክርስቲያን የሕክምና ማዕከል፣ ቤተ ክርስቲያን ሀገር ጠባቂ ናት ስንል የእነዚህ ሁሉ ሊቃውንት መፍሪያ የጥንቱ አብነት ትምህርት ቤት ነው። ቤተ ክርስቲያን ብቻ አይደለም ምናየው ይህ ነገስታትን ነው ሲያፈራ የሚነበሩ ብዙ ነገሮችን ሲወጣ የነበረው እና የተሻለ ቤተክርስቲያኑ ትምህርት በተለይም የተሻለ ነው። ምክንያቱም ያ የአስኳላ ትምህርቱ ምድራዊ ነው፣ ሰማያዊ ደግሞ ይህ የቤተክርስቲያኑ ትምህርት ናት። ሁሉም ለሚያገለግልበት ሁሉም ጠቃሚ ነው፣ ሁሉም አይነቀፍም። ሁሉም በእውቀቱ ተምሮ አንብቦ አጥንቶ እግዚአብሔርን የሚያመሰግንበት ስለሆነ ሁሉም እውቀት ቢማርም እጅግን ጠቃሚ የምንለው የቤተክርስቲያኗ ትምህርት በአራርም በግዕዝ በእዝል የሚመሰግን የመላእክት ምስጋና ስለሆነ የተለየ ነው ይህ ማሰብ። ያ ደግሞ ጩኸት የሚባል በነገራችን ላይ ልጅ ይመስጥና ልጅ ጎዳ ደግሞ ደግሞ የጭንቱ የአማርኛ ጩኸቱ እየመሰጠን እያለ ጩኸት ደግሞ ምን በባዶ አንጀታችን ልንቋቋም አንችል። ችግር ቢሆንም አያሰማል። የዛ ያክል ደስ እያለ ሆ ያን ልክ ሳት በልቶን ከመስ በኋላ ቃል ቢሮ ስናነሳ ያሳት ዘ ይለ ወይ ደግሞ ያን ችግር ትተዘ ይለ ለዛ ነው። በጉባኤ ቤት ኃያሉን እግዚአብሔርን ያውቀዋል። በፍቅሩ ምርኩኛ ይሆናል። ደጅ ጠናትን ቤተ ክርስቲያን፣ ከሩቅ ያያትን ቤተ ክርስቲያን፣ ያወቃትን ቤተ ክርስቲያን እድሜውን ሙሉ ሲያፈቅራት ይኖራል። የአብነት ትምህርት ቤት አሁን ላይ በፈተና ውስጥ ይገኛል። የጥንት ክብሩ ዘመናዊነት ጋርዶታል። በመኖርና በመጥፋት መካከል ነው። ያችንን ሴት ከምድር ካገኘሁት ፎጣዬን ነው ለበሸቆች ብሎ አልንቀሳቀስም። ሱሪዬና ሸሚዜ ደርቃልኝ እስከምለብስ ድረስ የኔታ ደጆች ሰሪ ላይ ግን እንደ ቀድሞ አይደሉም። በመከራው ዓለም ስላለን ዛሬ ህዝቡም ከስጦታው ሁሉ እንትን እያለ ነው ያለ። ለምን የሚባል ይህን ያህል ሸሚቼ ስቀቀን ነው ያለው። ለመለምነ ሰው ደጃ ሁሉ ስቀቀን አለ።
በባቢሎን ወንዞች አጠገብ በዚያ ተቀመጠ። ጾምንም ባሰብናት ጊዜ አለቀሰ። እንዳለ ልበ አምላክ ቅዱስ ዳዊት የጥንቱን የኔታ ደጆች ባሰብን ጊዜ አለቀሰ። ይህንን የቄስተማሪዎችን ቢንከባከቡ በህይወተ ስጋ ሳሉ የልጅ ልጅ ያሉ መጽሐፉ ወትሬ ሙሉ ደሙሉ ድፍ ይላል። አንድ ያለ ተማሪ አሳደጉ ማለት በቤተክርስቲያን ከመሰረት አይተናነስ ሚስጥር የምታጨንበት የእውቀት እርሻ የኔታ ደጆች ዛሬ ላይ ምድረ በዳ ሆኗል፣ ተራቁቷል፣ ጉባኤው ተበትኗል። ለምን የቄስ ተማሪ መርዳት የእመቤታችን ባለሟል መሆን የእመቤታችን ወታደር መሆን ምኝታችን የት ይሆን ልብሳችን የት ይሆን ምግባችን የት ይሆን ብለን አይደለም የምንወጣው፣ ይህን ታከል ያስተምራሉ ወይ ብለን ነው የምንወጣው። የምንጠይቀው ትምህርት እንጂ ስለ ምግብ፣ ስለ መጠለያ፣ ስለ ልብስ አስበን አናውቅም። ያ ማለት እሷን አስበን እሷን አምነን ነው እና በሄድንበት ቦታም ፈተናም አይገጥመንም። እሷንም ከጠራን የሆነ ፈተና ሲገጥመንም ደግሞ ቶሎ ነው የምንደርስልን። በአካል እንኳን ባትታየንም በእርዳታው አያየናት ነው እና ትልቅ ወዳጅነት አለን። እውነት ነው፣ በጣም ትልቅ ወዳጅነት። ቃላት ያጥረኛል። የጉባኤ ቤቶች በሀገራችን የሰላም እጦትና ለመረጋጋት የምዕመናን በኢኮኖሚ ማሽቆልቆል፣ ሌሎችም ብዙ ምክንያቶች ጉባኤ ቤቶች እየተፈቱ ይገኛሉ። ለዚህም ነው ትኩረታችን በቀጣይ ሁለት ዓመታት በሰሜንና በደቡብ ኢትዮጵያ የሚገኙ የአብነት ትምህርት ቤቶችን የመደገፍ፣ የማቋቋም፣ የቀለም፣ የአልባሳት፣ የመጽሐፍት እንዲሁም የመማሪያ ግንባታዎችን፣ የጤና አገልግሎቶችን ለመስጠት እንደ እግዚአብሔር ፍቃድ አቅደን ስንተነሳ ነው። በዚህ በጎ ዓላማ ላይ ሁላችንም የበኩላችን አስተዋጽኦ እንድናደርግ ተጠርተናል። በእንተ ስማ ለማርያም ለሌ ተማሪ ጌታ ክርስቲያን እናት የምታነጋግር ሁሉን የክርስቲያን እናት የምታነጋግር ሁሉን ያምርልሽ በሩኝ አለች ማኅበረ ቁስቋም ዓይኔ። ያምርልሽ በሩኝ አለች ማኅበረ ቁስቋም ዓይኔ። ሁለቱም እንግዲህ ከፊሎቻችን አሉ። የሚዘጋጁ ገዳማቶች የሚደረጉበት ሁኔታዎች አሉ። ከዛ ባለፈ እንግዲህ ፍሰት አለ ማለት ነው።
እነዚህ ተማሪዎች የኢኮኖሚ ጥያቄ ችግር ይኖርባቸዋል። የተለያዩ ቦታዎች ላይ ዳስን ሸራም ወጥሮ ነው። ክረምትም አለ፣ ሙቀትም አለ፣ በረሃም አለ። ብዙ አይነት ነገሮች የነበረበት ሁኔታዎች አሉ። አንዳንድ ቦታዎች እስከ መዘጋት፣ መምህሮች እስከ መጥፋት የነበሩባቸው ሁኔታዎች አሉ። በዚህም ላይ የሰራውባቸው ፕሮግራሞች ስለነበሩ ማለት ነው። እንደ ቁስቋም ማህበር ግን እንደዚህ አይነት ነገሮች መደረጋቸው የነበረንበትን ሁላችንም እዚህ ጋር ያለን መነሻችን ሙሉ በሙሉ ፊደልን ቆጥረን የመጣ ነው ብዬ ነው የማስበው። ስለዚህ ፊደል ሲቆጠር የሀገራችን የተጠቀምንባቸው ፊደላቶች ስንጠቀም ከደረስን መነሻችን ወደምን ጠላን የሚያነገር ከሆነ ከእያንዳንዳችን እነዚህ የአብነት ተማሪዎችን ከፍ ማድረግ የመደገፍ ሚና አለን። እንደሆነኛ የሚሰማኝ ነገሮች አሉ። እንደ ተቋም እናንተ የጀመራችኋቸው ነገሮች ከነበሩ ምንድን ነው መደረግ መቻል ያለባቸው የሚባሉት ነገሮችን እንዴት አገኛችሁት? ስትሄዱ ይህን ፕሮግራም ስታዘጋጁ በጣም ብዙ አይነት የኢኮኖሚ ጥያቄ፣ ብዙ አይነት የመጠለያ የማጣት ሁኔታዎች አሉ እና ምን አገኛችሁ እናንተ በበላይነት የሚሉትን ነገሮች ማንሳት እፈልጋለሁ። ከዛስ በኋላ ምንድን ነው ምንድን እስኪ የለያችኋቸው ከአካባቢዎች አሉ ስፔሲፊክ በጣም ችግር ነው ብላችሁ የለያችኋቸው አካባቢዎች አሉ ወይ የሚባሉት ገዳማቶች? አሁን ወደ ጎጃም አካባቢ በዚህ በዜማ ትምህርት ይታወቃል። ስፔሲፊክ በዚህ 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 ቦታዎች ላይ ተደራሽ እናደርጋለን ብላችሁ ያላችኋቸው ነገሮች ካሉ እነሱን ነገር ብናውቀ ለማለት ነው። ግን ለጅማሩ እንደወሰናችሁ ሀሳብ ግን በጣም ይበል የሚያሰኝ ነው። አመሰግናለሁ። ድነሳ መንግስት ይባላለሁ። ከአማራ ሚዲያ ኮርፖሬሽን የመጣሁት የቤት ጥያቄ የአማርኛ ኮርፖሬሽን ግዕዝ ከሌሎች የማሰራጫ ባንኮች ጋር አብሮ ግዕዝንም እንደ አንድ ፕሮግራምም እንደ አንድ የማሰራጫ ባንኮን አድርጎ አገልግሎት እየሰጠ ነው የሚገኘው እና ግን ብዙ ጊዜ እንቸገራለን። የእኛ ፕሮግራም አዘጋጆችን ከፍ አድርጎ ባለሙያዎችን እንደገና ታላላቅ ሚስቶችና ይህ የግዕዝ ቋንቋ አገልግሎት ላይ እንዲውል ለማድረግ እና ለማነሳሳት ፕሮግራሞችን ለማዘጋጀት በሚፈልግበት ጊዜ የሰዎች ፈቃደኝነት፣ መረጃዎችን የማግኘት ሰነዶችን የማግኘት ችግር ብዙ ጊዜ ይገጥመዋል እና አንዳንዴም ደግሞ ከጊዜው ጋር ያይዞ አንዳንድ ነገሮች ጋር የማያያዝ ሁኔታዎች ይፈጠራሉ። አንዳንድ ሰዎች ና ሰቻ ለሌሎች እምነቶች እንደማይሰራ አድርጎ ይታሰብና ፕሮግራሙ ትንሽ ረፍት እንዳሄድ ያደርገዋል እና እዚህ ላይ ይህ ተቋም ላይ ፕሮጀክት ምን አይነት ድጋፍ ሊያደርግ ይችላል? እዚህ ላይ ምናልባት የተገኙ ሌሎች አካላት ካሉ ምን አይነት እንደዚህ አይነት ፕሮግራሞችን የአማራ ሚዲያ ኮርፖሬሽን ብቻ ሳይሆን ሌሎች ተቋማትም ላይ እንደዚህ አይነት ፕሮግራሞች እንዲመጡ ምን አይነት እገዛ ሊያደርግ ይችላል? የመጀመሪያው ጥያቄ። ሁለተኛው ጥያቄ አስታውሳለሁ፣ የወልዲያ ዩኒቨርሲቲ ይህን ነገር የሰራ የግዕዝ ሚዳመቱ ግዕዝን የማበልጸግ በአማርኛ የማበልጸግ አይነት ነገሮች አሉት እና ከእነዚህ ተቋማት ጋር በመሆን ተለቅሶ ወደ ካሪኩለም የሚመጣበት እና ሌሎች ዩኒቨርሲቲዎችም ይህን ነገር የራሳቸው ስራ አድርገው እንዲወስዱት መንግስትንም ላይ ተጽዕኖ በማሳደር ጭምር ምን እንደምታስበው አመሰግናለሁ። እሺ፣ እናመሰግናለን። የመጀመሪያው ጥያቄ ለመመለስ ያህል ራስ አገዝ የልማት ስራዎችን ለአብነት ትምህርት ቤቶች ታስቧል ወይ? ሁልጊዜ በልመና ብቻ አይሆንም፣ አይቋቋምም እና ይህኛው ጥያቄ ተነስቷል። ያው ጋዜጣዊ መግለጫው ላይ እንዳስቀመጥ ነው የትምህርት ሴክተሩን ትልልቅ የትምህርት ሴክተሮች የምንላቸው መንግስት ፈንድ የሚያደርጋቸዋሉ። ልክ እንደዛ የአብነት ትምህርት ቤትም እራሱን ችሎ እንዲቆምና ከልመና እንዲወጣ በማሰብ የማምረቻ ሼድ ግንባታ ከሙያዊ ስልጠና ጋር ይደረግላቸዋል ለሁለት የአብነት ትምህርት ቤቶች። ለዚህም ደግሞ አሁን ባለው የሀገሪቷ የገበያ ሁኔታ መሰረት አድርገን ባጠናነው የገበያ ጥናት መሰረት ለዚህ ግንባታ 24 ሚሊዮን ብር ነው የሚያስፈልገው እና ለሁለቱ የአብነት ትምህርት ቤቶች ማለት ነው። ይሄ ነገር ደግሞ ቀጣይነት ያለው ስለሆነ በሁለት ትምህርት ቤቶች ማህበሩ እንደ መነሻ አድርጎ ይነሳል። ቀጣይ ላይም ደግሞ ሌሎች ትምህርት ቤቶችን ተደራሽ ያደርጋል ማለት ነው። ሌላው ደግሞ ችግሮች የሚታዩባቸውን ቦታዎች እነማን ናቸው፣ ተደራሽ የሚደረግበት ቦታ የሚለው ሶስት ሀገረ ስብከቶች ናቸው አሁን ላይ ያሉት፣ ማዕከላዊ ጎንደር ሀገረ ስብከት፣ ሰሜን ጎንደር ሀገረ ስብከት
ስብከትና የደቡብ ኦሞና ሪዞኖች ሀገረ ስብከት ናቸው ተደራሽ የሚሆኑት። እነዚህ ሀገረ ስብከቶች ላይ ያሉት የአብነት ትምህርት ቤቶች ከሀገረ ስብከቱ ጋር በመነጋገር የማህበሩ የጥናትና ምርምር ቡድን ጋር በመሆን ለአብነት ትምህርት ቤቶቹ ተደራሽ ይሆናሉ ማለት ነው። ለሀያ የአብነት ትምህርት ቤቶች የፍቃዶች ደግሞ የሚገኙበት ሰነዶች ማግኘት ቢቻለው ችግሮች ይገጥማሉ ለተባሉት ትክክል ነው። የመንፈሳዊ አገልግሎትም ሰብአዊ አገልግሎትም በራሱ የራሱ ችግሮችና ፈተናዎች ይዞ ይመጣል። ሌላው ደግሞ ይሄ አገልግሎት ወይም ይሄ ሀሳብ ፕሮጀክት ትልቅ መዝገቦችን፣ ትልልቅ መረጃዎችን፣ ትልልቅ እውቀቶችን ማግኘት የሚጠበቅብን ስለሆነ እስከ መጨረሻው ድረስ መስዋዕቶችን ከፍለን የማግኘት አቅም ላይ ያለ ነው። ይህንንም ደግሞ ሀገረ ስብከቶቹ ያግዙናል። የመጀመሪያው ነገር ሶስቱ የምንሰራባቸው ሀገረ ስብከቶች ያግዙናል። እንደዚህም ደግሞ በተጨማሪ ሶስት የግንዛቤ ማስጨበጫ መርሃ ግብሮችን በምናካሄዱበት ጊዜ አላማውን የሚረዱ መዛግብትን የያዙ ግለሰቦች ሊኖሩ ይችላሉ። ይሄ መረጃ ያላቸው ሰዎች ሊኖሩ ይችላሉ እና ወደ እኛ ይቀርባሉ ብለን እናስባለን። የግንዛቤ ማስጨበጫው ሶስት የሚካሄዱት መጋቢት 6 7 8 አዳማ ወንጂ ላይ ይካሄዳል። መጋቢት 15 እዚሁ አዲስ አበባ አራት ኪሎ ቅዱስ ስላሴ መንፈሳዊ አዳራሽ ይካሄዳል። ግንቦት 1 ደግሞ ወላይታ ላይ ይካሄዳል እና በዚህ መሰረት እናገኛለን ብለን እናስባለን። ወደ ማህበረሰቡ ውስጥ ድረስ ገብተን ንቅናቄዎችን ስለምናደርግ ከመንግስት ቤት ተጽዕኖ መፍጠር የሚለው ምንድነው ቀረብ ይባል ነበር። ይህ የማህበረሰቡ ግንዛቤ ክፍተት ስለ
እንችላለን ይሄንን ደግሞ ተደራሽ ለማድረግ እንደተባለው ለመናኑ ዘንድ ወርደን ለመስራት ብዙ ጉባኤዎችን አዘጋጅተን እስከ ድረስ ጉባኤ ማዘጋጀት ምንም ጋር ተደራሽ ለመሆን እየሰራን ነው ማለት በዚህ አመት እንኳን ወደ አራት ጉባኤያት እዚህ በአዲስ አበባ ላይ በዚህ ደግሞ በደሴ ላይ ጉባኤዎችን አዘጋጅቶ ምንም ላይ ምንም ጋር ለመድረስ ግንዛቤውን ለማስጨበጥ እየሰራ ነው ማህበሩ በቤተክርስቲያኑ ከመንግስት ፈቃድ ያለው ማህበር ስለሆነ ከመንግስት ጋር ደግሞ በመናበብ በመቀናጀት ብዙ ስራዎችን እየሰራ ነው ማለት ነው። ይህንን የአብነት ትምህርት የድርስ ትምህርት ነው። እንዴት ወደ ካሪኩለም መምጣት አለበት፣ ወደፊት በፊት እንዴት መምጣት አለበት በሚስለው በሚለው ላይ የተለያዩ ትምህርቶችን አስቀምጦ ለቤተክርስቲያን ሊቃውንት አስተችቶ ወደ ስራ እየገባ ነው እና ይህንን ይመስላል እንግዲህ አብነት ትምህርት ቤት ወይም በግዕዝ ቋንቋ የሚሰጠው ትምህርት ስነፈለግ፣ የመድኃኒት ቅመማ፣ የተለያዩ ጥበቦችን ይዟል። ሴቶችን ግን ለማሳተፍ ወይም ደግሞ ለማካተት ይቻላል ወይ ወይስ ምን እየተደረገ ነው የሚል ጥያቄ ነው። በነገራችን ላይ ዘመናዊ ትምህርት እንኳን ከመጀመሩ አስቀድሞ በአብነት ትምህርት ቤት እነ ማይ ገላነሽ ሲባል ሰምታችሁ አብዙዎቻችሁ እነሜት ገላነሽ ጎንጅ ጽላሉ አማኑኤል ያብነት ትምርት ቤት የቅኔ ትምርት መምርት በመሆን ብዙ ደቀመዛሙርት እንደነበሯቸው በሺ ቢቆጠሩ ደቀመዛሙርት እንደነበሯቸው እነ ሙሃይ አይመት የሚባሉ ታላላቅ የቤተክርስቲያናችን ሊቃውንት ሴቶች ማለት ነው ከወንድ ባልተናነሰ እንደው በላቀ ስማቸው የሚነሳ ጉምቱ ስመጥር ሊቃውንት እንደነበሯት ይነሳል። ዛሬም ላይ ዲማ ጊዮርጊስ በተዱ ታላቋ የቅኔና የመጻሕፍት መምህር የሆኑት ሙሃይ ህሪት ደባስ በርካታ የሴት ደቀመዛሙርትን ቅኔና መጻሕፍት እያስተማሩ ወንበር ተክለው ነው ያሉት። ደብረ ድህማ ዲማ ጊዮርጊስ ማለት ነው። በጣም የሚደንቃችሁ እነዚህ ትምህርት ቤቶች ስናቋቁማቸው እነዚህ ትምህርት ቤቶች የነበረባቸው መሰረታዊ ችግር ሴቶች እናቶቻችን መጥተው በዛ ትምህርት ቤት ሲማሩ የንጽህና መጠበቂያ ሞዴስ በአንደኛው መቶ ክፍለ ዘመን እንግዲህ ምን ሊጠቀሙ ይችላሉ? ያንን እንኳን የሚያቀርብልን ያንን እንኳን የሚደጉመን ያንን እንኳን የሚሰጠን ሰው በጣም ችግር ነው። ብዙ የሴት ትምህርት ቤቶች አሉ። ለምሳሌ ጨጎዴሃና ሊቀ ሊቃውንት ያሬድ ሽፈራው ካሉበት ለመማር ሴቶች ይሄዳሉ። ለሴት የተገለለ ለብቻ የሆነ ትምህርት ቤት ስለሌለ እኚህ ታላቅ መምህር እነዚህን መነኮሳት ሴቶችን ቤታቸው አስቀምጠው ነበር የሚያስተምሩት። በጣም አስቸጋሪ ነው። ብዙ ሴቶች የሚፈልጓቸው ሊሟላላቸው የሚገባ ከማደሪያ ቤት ጀምሮ ብዙ ነገሮች አሉ እንጂ በአዲስ አበባም ከሶስት ከአራት በላይ የወንበር መምህራን ሆነው ወንበር ተክለው የሚያስተምሩ በርካታ ሊቃውንት አሉ። በቅድስት ልደታ ማይደረ ስባት ብትሄዱ፣ በቅዱስ ማርቆስ ብትሄዱ፣ በታይካ ነገስት ባታ መታሰቢያ ቤት ባለው ትምህርት ቤት ብትሄዱ ብዙ ሴቶች አሉ። የሚገርማችሁ አንዷ የግዕዝ መምህርት በመሆን ከፍተኛ አገልግሎት ስትሰጥ የነበረች እህታችን ከአንደኛ ክፍል እስከ አስረኛ ክፍል የግዕዝ መማሪያ መጽሐፍት ፐብሊሽ ያደረገች ከኔ ጋር አብራ አንድ ትምህርት ቤት የተማረች እህት አለች። ኑሃሚን ዋቅጅራ ትባላለች። አሁን ኤኦቲሲ ይታየኛል። እዛ ውስጥ በጋዜጠኝነት እያገለገለች ያለች ናት። እስከ ማስተርስ ሌብል ሄዳለች። የመዛግብት ችግር ገጠመን፣ ግዕዝ ሶርስ የለውም ለሚል ጥያቄ ላነሳችሁ በቅድስት ስላሴ ዩኒቨርሲቲ ላይ እስከ ማስተርስ ሌቭል እየተሰጠ ስለሆነ የማስተማሪያ ዶክመንቶችን ከማግኘት እስከ ምርምርና ጥናት ዶክመንቶች እስከ ማግኘት ድረስ ጠጋ ብላችሁ ብትጠይቁ በርካታ ሊቃውንት በዘርፉ ላይ ብዙ የስነ ጽሑፍ አሻራዎች እያሳረፉ ነው። እንደውም በቅርብ አንድ ወንድማችን መሪጌታ ነው የተማረ ነው ኢንጂነሪንግ የተማረ ነው፣ ግን በግዕዝ ልቦለድ ሁሉ ደርሶ አበርክቷል ማለት ነው። የግዕዝ ልቦለድ እንኳን ለመጻፍ የተቻለበት ጊዜ ነው። በባህር ዳር ዩኒቨርሲቲ፣ ወሎ ዩኒቨርሲቲ፣ በሌሎችም እንግዲህ የእውቀት እጥረት ካሌለ በስተቀር ሌሎችም የጀመሩ ሊኖሩ ይችላሉ። በመጀመሪያ ዲግሪ አንዳንዶቹ በሁለተኛ ዲግሪ ግዕዝን ማስተማር ጀምረዋል። ስለዚህ የዶሴ ችግር ይገጥማል፣ የመረጃ ክፍተት ይገጥማል የሚል ስጋት የለንም። ከዚህ በኋላ እስካሁን እንደነበር አውቃለሁ፣ ግን በመመካከር በመነጋገር እንግዲህ ብዙ መዛግብትን አምጥቶ ስራዎች መስራት ይቻላል። ዞሮ ዞሮ ግን አሁን እናንተም የተፈለጋችሁበት ይሄ መድረክም የተመቻቸበት ትኩረት ያጣው ለእኔም ለእናንተም ባለውለታ የሆነው የአብነት ትምህርት ቤት እዚህ ውስጥ ከቄስ ትምህርት ቤት ያልወጣ የለም። በስማ በለው ቄስ ትምህርት ቤት ነው የሚባለው።
كفسي لمو قولو تمرتو سمون سنة بلاشو نينور نو تمرتو يكيس عيدل قولو سلمي بلو تمرتو يقولو عيدل ما سالنا سايد تبك بنو عبنت مالك ادامي فتاراري مالتنو عباتنت مالتنو سلزي كولو يكدم في تاراري هونون ين تالاك تمرتو اللاچنم بالولتا كيجي كممتاتو بفيتو اللاچنم في دليكو ترنبت تقوامنو يا مقابي تمرتو بيتي بالا عبنت ببالو ماس مسكري او لسكولو في اكسلنسي ونو سلزي ايه تالاك تقوام بنيا ادميت افتو تدافنو اندائكر بنتس مال مريم امنو لمن عدلم سكولارشيب نو چگرو تايرلم كمو كبيت وطو نو انقوان يابتا ملج کرتو ينگستاتو چو لجو چنقوان تالالاكو چو ترارا گشن انبالاي بلیلو چو ترارا لاي تاسرو انزينا تالاكو انگده نگوس زرعي کو بمیبالو تلوكو من نادنكو በጣም ምሁር የሚባሉ እናጼ በካፋን ጨምሮ እናጼ ዳዊትን ጨምሮ እናጼ ኢሳቅን ጨምሮ ታላላቆቹ ነገስታት ከየት ነው የወጡት ቢባል ከአብነት ትምርት ቤት ነው ቅዱሳኑ ሁሉ የወጡት ከየት ነው እንዴ አጼ ቴዎድሮስን ጀግንነታቸውን የኢትዮጵያ ሚዲያ ያራግበዋል እድገታቸው ግን ገዳም ነው የቆላተን ቢን ገዳማትን ብትመለከቱ እንግዲህ የአድዋው ጀግና የዶጋሊኑ ጀግና አሉላ አባ ነጋ ያደገው የኖረው እነ ገብረን ውቄ በሚባልበት ታላላቅ ስፍራ እኮ ነው ከገዳም ካብነት ትምርት ቤት ነው እነዚህ ጀግኖች ወጡት ለምን ጀግንነት ከነ ክብሩ ትምርት ሆኖ የሚሰጥባቸው ተቋማት ነበሩ አገር ከነ ድንበሩ ማስከበር የሚችል ትምርት የሚሰጥባቸው በቃ አገር አገር የሚሸት ትምርት የሚሰጥባቸው ተቋማት ነበሩ እነዚህን ባለውለታ ተቋማት ዛሬ እናስተውሳቸው አንድ ተማሪ አንድ ሰው እንኳን ስፖንሰር በማድረግ በመላው ዓለም የሚገኝ በውጭ ዓለም የሚገኝ ሰው አንድ ያብነት ትምርት ያብነት ትምርት ቤት ብቻውን በቂ አይደለም አመ መንግስት ማስቦበት ከካሪኩለሙ ጋር አገናኝቶ አመቻችቶ የሚባለው የጎልማሶች ትምርት ጋራ በማቀናጀት አዲስ መስለ ብሉይ የዘመናዊ ትምርት ከመንፈሳዊ ትምርት ጋር በማቀናጀት ሁለቱንም የተማሩ አገር በቀል ዕውቀቱን ከዘመናዊ ትምርቱ ጋር አዳቅለው አገር ማሳደግ የሚችሉ ሊቃውንት የምናፈራበት ትልቅ መድረክ በጋራ እንፍጠር ሚዲያው በዚህ ያግዘን ይሄ የሃይማኖት ጉዳይ አይደለም ኤዲቶሪያል ፖሊሲያችሁም አይሸማቀቅ ጉዳዩ ኦርቶዶክስ ቤተክርስቲያን አይደለም ጉዳዩ የሀገር ጉዳይ ነው ጉዳዩ ሀገር በቀል ዕውቀትን የማስቀጠል ጉዳይ ነው ዛሬ የምግብ ዋስትናቸው ያልተረጋገጠ የሚበሉት የሌላቸው ደሃ የሚባለው የሚለብሰው የሌለ ነው የሚለብሱት ራፊ ጨርቅ እንኳን የላቸው ቀያሪ ልብስ ሁለት ልብስ ያለው አንዱን እንኳን መስጠት አለበት የመማሪያ መጻሕፍት ጥረት ያለባቸው ናቸው እነዚህ የሚገርማችሁ በእጃቸው ጽፎ ስቲል በአንደኛው መቶ ክፍለ ዘመን ማተሚያ ቤት ባለበት ድጓ በእጁ የሚጽፍ እስካሁን አለ አስቡ ቀለም በጥብጦ ብራና ዳምጦ ማለት ነው 3 አመት የሚፈጀው ትምርት 10 አመት ይፈጅበታል ይገርማችኋል መጽሐፍ ለመግዛት አንድ መጽሐፍ 1000 ብር ነው 2000 ብር ነው ትልልቅ መጽሐፍት ስለሆኑ የቀን ስራ ነው የሚሰራው መንገድ ስራ ነው የሚሰራው ተምሮ ሰርቶ ሲመጣ ደግሞ ትምርቱ ይረሳዋል የሚገርማችሁ 6 ወር 1 አመት ቀምበላ ሸክም ሰርቶ ሲመለስ እንደገና ትምርቱ ጠፍቶት እንደገና ካህ ይጀምራል ይሄ እንዳይቀጥል ከጎኑ ነን በማለት አጋይነን በማለት ቢያንስ የሚበላውን የሚጠጣው የመጻፉን ትንሽ ደሞ ኢንቴንሲቭ ኪሱ ላይ ፖኬት ማኒ ብናስቀምጥበ ተምሮ ባጭር ጊዜ ወጥቶ አገር ይቀይራል ይሄንን ትምርት የተማረሰው ዘመናዊ ትምርት ደሞ ለሱ ቀላል ነው እዛው የአንደኛ ደረጃ ትምርት ቤት አብነት ትምርት ቤት ውስጥ ሆኖ መማር ይችላል መንግስት ለዘላን አርብቶ አደር ለምንላቸው ሰዎች ያዘጋጀውን ትምርት ለነዚህ ቡና ጎንደር ላይ ሞክረ ነው ስለተሳካ ነው መንግስት አግዞ የጎልማሶች ትምርት መስጠት ይቻላል ባንዴ ነው ቀለብም ያረጉት አይምሯቸው ክፍት ነው ድሮ ባይለ ስላሴ ጊዜ ዳዊት የደገመ ሰው ቀጥታ አምስተኛ ክፍል ነው የሚገባው የኤሌመንተሪ ትምርት መማር አይጠበቅበትም ለምን አይምሮ ለትምርት ክፍት ስለነበር ስለሆነም ነው ስለዚህ ይሄን አድርገን እነዚህ ሊቃውንት ክብር እንስጣቸው በቂውቅና እንስጣቸው ያቋቋም መምህር ማለት ምንድነው ማስተርስ ሊሆን ይችላል ድጓ መምህር ምንድነው ፒኤችዲ ሊሆን ይችላል ቢያንስ እንኳን ኢኩቫለንት የሚሆን ሊወዳደር አቻ ምዘና ሰጥተን እንኳን ቫልዩ እንስጣቸው በዚህ መልክ እናክብራቸው ዓለም ዛሬ ሊቀርጻቸው ከተለያየ ዓለም ይመጣል ፕሮፌሰር ሃየር የሚባሉ ከጀርመን ሀገር እየመጡ የጎንደርን ትልልቅ ትምርት ቤቶች ይደጉሙ ነበር ጥናትና ምርምር ያደርጉበት ነበር ለምን ስለሚጠቅም እሳቸው ስለተጠቀሙበት ዓለም ስለተጠቀመበት ስለዚህ ዓለም የተጠቀመበትን ጥበብ ማወቅ የምንችለው ወደ ጥበቡ ስንጠጋ ነውና ይሄ ሚዲያ በዚህ ጉዳይ ላይ ይስራ እነዚህ የወደቁትን ተማሪዎች
በኮቪድ ጊዜ ተበትነው አልተመለሱም። አሁን በጦርነት ተበትነው አልተመለሱም። ተማሪውና መምሩ መገናኘት አልቻሉ። ስለዚህ ቢያንስ በዚህ ፕሮጀክት 20 ትምህርት ቤቶችን መልሰን በማቋቋም የተቀዛቀዘውን ያብነት ትምህርት ቤት መልሶ በማቋቋም አገራችንን ከገባችበት ችግር ከፍ እናድርጋት። ይሄን ድርሻ እንውሰድ፣ እኛም ያቀማችንን ድርሻ እንወጣ የሚል ማሳሰቢያ ለማከል ነው። ስለዚህ የተሰበሰብንበትን አላማ ጠቅለል ወደ ማድረግ እንድንሄድ ለማለት ፈልጌ ነው። እናንተ በዚህ ሁኔታ ላይ ስትንቀሳቀሱ ያቀረቡት ጊዜ ደሴ ብሔር መንግስት ጋር ተሰብስበን እዛ ሆቴል ላይ መተስለ ማርያም ስትላየ እጅግ ደስ ብሎ ነበር። ብዙ ጓደኞቻችንን ነበር እዛ ሰዓት ላይ ማለት ነው። እንደ አዲስ ነው እየታየ ያለ ወይም ደግሞ እየጠፋብን ማለት ነው። በአይናችን እያየ እየጠፋ አበረከቱ አስተዋጽኦ እጅጉን ባዶ የሆነ ነገር ነገርናለ እና ስለዚህ የኔ ሀሳብ ምንድነው? ሁለት ነገሮች ናቸው። አንደኛ እናንተን ከባድ ፈተና እንደሚያጋጥማችሁ እናምናለን። አብረን ግን በሰዋትነት አብረን ብንወስድ ለምሳሌ የኢትዮጵያ ሚዲያ ባለሙያዎች ሁሉም እዚህ ያለ ጋዜጠኛ እንደ እዚህ ለአብነት ትምህርት ቤት ፎረም ወይም አብሮ እንዲንቀሳቀስ አብሮ ስራዎችን እንዲሰራ በየጊዜው ያሉ መረጃዎችን ለህዝብ እንዲያደርስ አብረን ያለውን ነገር ብናደርስ ደስ ይለናል። እንደ ፎረም ወይም የአብነት ትምህርት ቤት መንግስተ ማርያም ለእኔ ተማሪ ፎረም በሚል የጋዜጠኞች ፎረም አብረን አብራችሁ ተብላችሁ ብናካሄድ ደስ ይለኛል። ሁለተኛው ነገር ደግሞ ሸክ ላይ የቀረበውን ከተለያዩ ሀገራት ከሚመጡ ባለፈ ያየናቸው ልጆች ነበሩ ከአሜሪካ ከማ እንደነዚህ አይነት ወላጆችንም ብታበረታቱ እጅጉን ደስ ይላል ነው። ስለዚህ ፎረም ብና ቢዘጋጅ ደስ ይላል። መስዋዕትነቱን አብረን ከፍላለ። እናመሰግናለን። እናመሰግናለን በማህበራችን በማህበረ ቅዱሳን ስም። እንግዲህ እስካሁን ድረስ ደግሞ አብረውን በመሆን ብዙ ስራዎች ትተው ከኛ ጋር የቆዩት ባላማባ መስዋዕትነታችን አቡነ ፈቃሪዎስ በኢትዮ ሶማሊያ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እንግዲህ የመጨረሻው ቃለ ምዕዳንና ክብራት ያደርገው በጸሎት ሁላችንንም ይባርኩና በመጀመሪያ እግዚአብሔር ከሁላችን ጋር ይሁን። የአብነት ትምህርት ቤት ማለት ያው ወንድማችን ተናግሮታል፣ መጨመር አልፈልግም። ወደዳችሁም ጠላችሁም አዲስ አበባ ዩኒቨርሲቲ ያሰኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳይመስላችሁ ሊቃውንት ያሉባት ናት። ዝም ብለን ምንን እንደፈለገ ምንሄድ ምንመላለስ አይደለም፣ የተማረ ያለባት። ለምሳሌ በዚህ አጋጣሚ ማህበረ ቅዱሳን አቅሙን ያህል በብዛት እየሰራ ነው። ይሄ ጅምራችሁ መልካም ነው። ነገር ግን ስራውን ወደ መሬት የወረደ ስራ አውርዱት ነው። በሀገረ ስብከቶችን አካባቢ ይሄ መልካም ነገር እንሰራለን ስትሉ ማንም የከለከላችሁ ነገር የለም። እቺ ቤተ ክርስቲያን ይዘን ነው ሀገር መምራት የምንችለው እንዳይመስላችሁ። አንድ ሰኔ የጣለው ሰባት ሰኔ ያነሳው ይላሉ አባቶቻችን። የምትንበረከክና የምትፈራ ቤተክርስቲያን አይደለችም። ብዙ የምርምር የሳይንስ ተመራማሪዎቹ የሚፈጠሩባት በዚች ቤተክርስቲያን። ቅድም ስለ መድኃኒት ቅመማ ብሏል። እንግዲህ ዶክተሮች እዚህ ትኖራላችሁ። እያንዳንዳችሁን በየቦታ ሄዳችሁ ብትመረምሩ አብዛኛው መድኃኒት ከኢትዮጵያ ነው እየተጓዘ ወደ ጀርመንና ምናምን መሄደው። እኛ ግን አንቺ ዜሮ ዜሮ አክም ባለ ዜሮ ስለሆነ የተማረ አካል አላት። እንደ ልብ ግን ለመስራት አልተቻለም። እቺ ቤተክርስቲያንም በአንድም በሌላ የመጠበቅ ኃላፊነት የሁላችን ግዴታ ነው። የአብነት ትምህርት ቤት ካለ ቤተክርስቲያኑ አለች። በዚህ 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 ነፋሳት ይነፍሳሉ፣ ነፍሰው ይቀራሉ እንጂ እቺ ቤተክርስቲያን ሊያናውጣታችሁ በአለት ላይ የተመሰረተች ቤተክርስቲያን ስለሆነች ማለት ነው። ስለዚህ ይህንን የቁስቋ ምን የሚለው ማህበረ ቁስቋ ጠንክሮ የመስራት ኃላፊነት ይኖርባቸዋል። ወደ ገጠሪቷ ወደ ውረዱ፣ ወደ ጠረፉ ውረዱ። አዲስ አበባማ ሁልጊዜ እየተማረ ነው ያለ
ያውነ ትምርት ቤት ያለው ጎጃም ነው ጎንደር ነው ወሎ ነው ሸዋ ነው አሁን ግን በየቦታው እየተስፋፉ ነው ያሉ ነገር ግን የምግብ እጥረትና የአልባሳት እጥረት ብዙ ችግር አላቸው ትምርት ቤቶች እንዳይመስላችሁ አዲስ አበባ ዩኒቨርሲቲ በዲግሪ የተመረቀና እኛ ፊት ላይ ንፈትሸውና ማን እንደምናሽንፍ ታይታላችሁ ማለት ነው ወደዳችሁም ጠላችሁ አታሸንፉንም በፍልስፍናም ሆነ በነገረ መለኮትም ሆነ በአድሚኒስትሬሽንም ሆነ አታሸንፏት ብቻ ከቤተ ክርስቲያን ከወጣችሁ ግን ሀገር መሪውን ትሆናላችሁ አስተዋይ ትሆናላችሁ ጠንካራዊ ትሆናላችሁ ልጆቻችን በግብረ ገብነት ያድጋሉ ሀይም ማለት የምንችለው ለመንግስት ነው በእያንዳንዱ ትምህርት ተቋማት ግብረ ገብነት ሊሰጥ ይገባል ልጆቻችን ግን ከእጃችን እየወጡ ነው ያለ ዛሬ አንድ ወይ ነገ የለውም ስለዚህ ይሄ ጀምራችሁ በአለም ዙሪያ ያላችሁ ኦርቶዶክሳውያን ክርስቲያኖች በሙሉ ለዚህ ማህበር እርዳታችሁ እንድትለግሱ ጥሪ ላስተላልፍ ፈልጋለሁ በርቱ ተበራቱ እግዚአብሔር ከእናንተ ጋር ይሁን በተለይ በዚህ በሰሜን ያለው ጦርነት ሀገራችንን ያስወግድልን ሰላም ካለ ምህረት ቸርነት አለ በመሳሪያ በዛት አይደለም በመገዳደል ጥይት በመተኳኮስ አይደለም ይቺ ሀገር የእግዚአብሔር ሀገር ናት ቀስ ብለን የረገጥናት እንደሆነ እንኖራለን በጉልበታችን ምንረግጣት ከሆነ ግን አንቆይባት የኢትዮጵያ መሬት ከባድ ናት የምንባል ሰዎች ሁሉ ነገ ደግሞ ደብቁ ደብቁ ይመጣል አስቸጋሪ እባካችሁ እቺ ቤተ ክርስቲያን ሁላችሁ ሚዲያ ሰዎች ላይ እንድታግዙ በአንድም በሌላ እንዲሆነ እግረኛ ወራውን ወሬ ፈረሰኛ አይደርስበት ይባል በሚዲያው መደናብራ አንችልም የምናሸንፈው በህግ ነው ያንዳንዱ ቤተክርስቲያን እየመጡ አይኑ አንድ ያደርጋል አይት መጀመሪያ ራስን ጸጉር ማንሳት ያስፈልገዋል ሄደው የገቡ ቤተክርስቲያን ላይ እጃቸው መጣል ከቤተክርስቲያን እጃቸው እንዲያነሱ ነው ምንፈልገው እኛ እቺ ቤተክርስቲያን ኃይለኛ ናት እቺ ቤተክርስቲያን ማዕበል ናት እቺ ቤተክርስቲያን ከተነሳች መመለሻ የላትም የተማረ ኃይል አላት እየሰማችሁኝ ነው የተማረ ትውልድ አላት አፍርታለች የኛ ብቻ መቆማችን አይደለም አጳሳስ ስለሆነን ብቻ አይደለም ሁሉ ቤተክርስቲያን ልጆች ናቸው እንደዚህ እንደዚህ መሰሉ ስፍር ቁጥር የሌላቸው የቤተክርስቲያን ልጆች አሏት በሀገር ውስጥም ከሀገር ውጭ ማይበሉ አብዙ ነው እኛ ግን ሰላም ስለምናውጅ ሀገራችንን እንድትፈርስ አንፈልግም እንድትኖር ነው የምንፈልገው እናንተም እንድትኖር ነው የምንፈልገውና ነገር ግን እነዚህ የቆሎ ተማሪዎችን የአብነት ትምህርት ቤት ለመርዳት በአሜሪካ በካናዳና በአውስትራሊያ በተለያየ ዓለማት ያላችሁ በሙሉ እንድትተባበሯቸው ጥሪን አስተላልፋለሁ ስላዳመጣችሁኝ አመሰግናለሁ ይሁን እግዚአብሔር ማህበራችሁን ማህበረ መላእክት ያድርግላችሁ የተጀመረ ስራችሁ ለፍጻሜ ያብቃላችሁ ጠንካራዎች እንድትሆኑ እግዚአብሔር ፍቀድላችሁ የሚዲያ ሰዎችም ዘመታችሁ ለዚህ ለበረከት ስራ ስለተጠራችሁ ይሁን እግዚአብሔር ሐሳባችሁና ምኞታችሁን ይፈጽምላችሁ ኢትዮጵያን ሀገራችንን ሰላም ያድርግልን ጦርነት ከሀገራችንን ያስወግድልን የወላዲተ አምላክ ድንግል ማርያም አማላጅነት ለሁላችን ይትረፍረፍልን አሜን አቡነ ዘበሰማያት